በቃ እኔ አንቺን ላገባሽ አልችልም። ዲ ማለት ቢስሚላህ ወሰላቱ ወሰላሙ አላ ረሱልላህ። ልብ እንበል፣ እነዚህ ወጣቶች እያስተላለፉ ያሉት የግብረ ሰዶምን አጀንዳ ነው። ይሄው እያንዳንዱን ቆራርጠን እናየዋለን። የመጀመሪያ መልስ ግን የሚሆነው አንደኛ፣ ነቢዩ ሰለላሁ አለይሂ ወሰለም የተረገሙ ናቸው እናንተ መርገሟቸው አሉ። እነማንን? ሴት ልጆች ሆነው ጸጉራቸውን እንደ ግመል ሻኛ የሚያጎፍሩ ሴቶችን አሉ። ይህ ወጣት ልክ እንደ ሴት ጸጉሩን አጎፍሮ አስይዞ ነው የመጣው። ስለዚህ አንድ፣ ሴቶችን እንደዚህ አጎፍሮ በመመሳሰሉ፣ ሁለተኛ ደግሞ ይህን የተረገመ ስራ በመስራቱ አላህን ይቅርታ ሊለምንና ወደ ቀጥተኛዋ መንገድ ሊመለስ ይገባዋል። አንቺን ካገባው በቃ በቅናት አብዳለሁ። ሁለተኛ፣ የውሸትን አደገኝነት ደግሞ ይኸው ከልጅቷ ንግግር እንሰማለን። አረ ወላሂ ቆንጆ አይደለሁም፣ ሜካፕ ነው። ካላመንከኝ ተጥቤ ላሳይክ። ነቢዩ ሰለላሁ አለይሂ ወሰለም ውሸትን አስመልክቶ ምን አሉ? አደራችሁን ውሸትን ተጠንቀቁ። ውሸት እኮ ወደ አመፅ ይመራል፣ አመፅ ወደ ጀሀነብ ይመራል አሉ። በውሸት መማል ደግሞ በፍጹም አይፈቀድም። እሺ አሁንስ? አዑዙ ቢላሂ ሚነ ሸይጣን ረጂም። አረና ወዴት ነው? ልጅቷ ምን አለች? እንግዲህ አሁን ሳመንከኝ በሚመስል መልክ ሳታስበው የግብረ ሰዶምን አጀንዳ አስፈጸመች። ምን በማድረግ? እንግዲህ ሴት ነበረች፣ የፊልሙ መጀመሪያ ላይ ማለት ነው። ሲጀምር በድራማ ማስተማር አይቻልም። የፊልሙ መጀመሪያ ላይ ሴት ነበረች። ከዛስ ፊቷን በውሃ ልትታጠብ አስመስላ ጎንበስ ብላ ቀና ስትል ጺም ያለው ቀጭን ወንድ ሆነች። አላህን አትፈሪም? እውነት አንቺ ስትገለበጪ ይሄን ወንድ ነው የምትሆኚው? እንደዚህ ከሆነ ይሄ አጀንዳ ምን ይባላል መሰለሽ? ወንድ ልጆች የሴት ሆርሞን ተወግተው ልክ አንቺ አሁን ሴት ነኝ እንደምትዩ ትራንስ ውመን ይሆናል። ወይንም ደግሞ ሴቶች ደግሞ የወንድ ሆርሞን ተወግተው ወንዳ ወንድ ሲሰራራቸው ትራንስሜን ይባላሉ። ይሄ ሁሉ የግብረ ሰዶሞች ስራ ነው። ነቢዩ ሰለላሁ አለይሂ ወሰለም ደግሞ ምን አሉ መሰለሽ? ዛሬ መውሊዳቸውን እናከብርላቸዋለን ምትሏቸው ነቢይ ሶሃባዎች ምን ይሉናል? ነቢዩ ሰለላሁ አለይሂ ወሰለም እኮ ረግመዋል። ማንን? ወንድ ሆኖ በሴት የሚመሳሰል፣ ሴት ሆኖ በወንድ የሚመሳሰል አሉ። ስለዚህ አላህን ልንፈራ ይገባናል። አንቺ ብትሺ በተውበት አልቅሺ። ሚዲያ ላይ ብቅ ብቅ እያልሽ አኼራሽን እያጣሽ ነው። ወንዱም ጣሃ የሚባለው ያ ሶስተኛውም አክተራችሁ አላህን ፈርታችሁ ተውበት አድርጉ። ነቢዩን ደግሞ እኮ አትወዷቸው። ምክንያቱም ነቢዩ የሚወድ ሰው በነቢዩ ዲን ላይ እንዲህ ሙድ አይዝምና፣ እሳቸው የረገሙትን ስራ እየሰራ ሲፈልግ ደግሞ አሎ ማንባሻገረ ይሄው እዚህ ቪዲዮ ላይ ደግሞ እንደምትመለከቱት ምን ይላል? ባህሩን ማን ባሻገረኝ መዲና ጉዳይ ነበረኝ ብሎ ጣሃ ትክዝ እንዳለ ነገር ይሆናል። ወላሂ መዲና ያሉትን አንተን የሚያስተክዙ አይደሉም። ምክንያቱም ኢትዮጵያ ላይ በሳቸው ሱና መኖር ካልቻልክ መዲና ላንተ ቀልድህ ነው። ቱርክ እንደመሄድ፣ ኢስታንቡል እንደመሄድ ወይንም ዱባይ እንደመሄድ ትሪፕ እንጂ የሚሆነው እዚህ ምድር ላይ እሳቸውን እያመጽካቸው ኢትዮጵያ ተቀምጠ እሳቸው የረገሙትን ስራ እየሰራ ብለህ ብለህ የግብረ ሰዶም አስተዋዋቂ ትሆናላችሁ። ስለዚህ ይባካችሁ እናንተ መውሊድ ምናምን የምትሉ ሰዎች አላህን ፍሩና ወደ ቀጥተኛዋ መንገድ ተመለሱ። በሱና ታጠቡ። ሱናን ተማሯት። ሁላችንም እንተግብራት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።